እና ጸጋ የፋሽን የልብስ ዲዛይን ቅድና ስፌት ማሰልጠኛ ተቋም። ስሜ መቅደስ ፍራሽ እባላለሁ። በፊት ስመጣ የነበረኝ ስፌት ምንም አልነበረኝም። አሁን ላይ ባለው ግን እዚህ ስፌት መጥቼ ባገኘሁት እውቀት በአስተማሪዎች እርዳታ አሁን ጥሩ ሰፊ ሆኛለሁ ብዬ አምናለሁ። አሁን ከመጣ 2 ወር ተኩል ሆኖኛል። በቃ ኦልሞስት ጨርሻለሁ። በሚገባኝ በማገኘው እውቀት መሰረት አግኝቻለሁ። በቂ እውቀት አግኝቻለሁ። አሪፍ ሄጃ መጀመሪያ በዚህ ትምህርት ቤት ከመምጣት በፊት ብዙ ትምህርት ቤቶችን ቼክ አድርጌ ብዙ የሚያስተምሩበት ትምህርትን አይቼ ነው የመጣሁት። እዚህ ስመጣ ያለው ሁኔታ ፓተርን ለብቻ ተግባር ለብቻ ስለሆነ በዛ ሁኔታ ደስ ብሎኛ የገባሁት። ከገባሁም በኋላ እንዳየሁት ነው ያገኘሁት። ባለውም ነገር ደስተኛ ነኝ። ማስተማሪዎች በጣም አሪፍ እውቀት ስለሚሰጡኝ በአሪፍ ደረጃ ሄጃለሁ እና ሁሉንም ጨርሻለሁ። የሚገባው ኮትም፣ ሸሚዝም፣ የወንድ ሱሪም፣ የሴት ሱሪም፣ ሸሚዝም ሁሉንም ጨርሼ አሁን ለሲዮሲ የተዘጋጀው ነው። አንደኛ የትምህርቱ አሰጣጥ ነው። አንደኛ የመምህሮቹ አሰጣጥ አረዳት ነው። ከዚያ በሚቀጥል ደግሞ የኔ ጥረት ነው። እነሱ በሚሰጡኝ ሁኔታ ቶሎ ከተቀበልን ቶሎ በሚገባው መጠን ፍጥነት እንሄዳለን ማለት ነው። አንድ አሁን መጀመሪያ ስንገባ የሰራ ነው የቦዴ መሰረታዊ ሰውነት ሸሚዝ የሰራ ነው። እሱን ሰርተን ወዲያውኑ ተፈትናል። መጀመሪያ በወረቀት የምንሰፋው፣ ከወረቀት ከሰፋን ፓተርን እናወጣለን። ከዛ በወረቀት እንሰፋለን። በወረቀት የሰፋ ነው ወደ ማሽን ሄደን በጨርቅ እንሰፋለን። ያንን ከጨረስን በኋላ ፈተና እንፈተናለን። ቲዮሪም እንፈተናለን። ያን ፈተና በብቁ ሁኔታ ካለፈ ወደ ቀጣዩ እንሻገራለን ማለት ነው። ሸሚዝ ከጨረስን በኋላ ሸሚዝ ተፈትነን ወደ ቀጣይ ቀሚስ የምንገባው ማለት ነው። ቀሚስ ሰርተን ከጨረስን ከተፈተንን በኋላ ወደ ሱሪ፣ ወደ ኮት፣ ወደ ተለያዩ የሰራናቸው ስራዎች እንገባለን። ስሜ ፍቅር ነው። የሶስት ወር ሰልጣኝ ነኝ እና እዚህ የመጣሁት ጎግል ላይ ሰርች አድርጌ ነው የመጣሁት እና እኔ እዚህ እና ጸጋ ከወጣው በኋላ በራሴ ለመስራት ነው የምፈልገው እና በዚያው አጋጣሚ ተማሪዎች መጥተው እንዲማሩና እዚህ ትሪት እናት በጣም ነው ትሪት የምታረገኝ ተማሪዎችን እና መጥተው እንዲማሩ ሀሳቤ እንገልጻለሁ። አመሰግናለሁ። ያ ሱሌማን የሶስት ወር ያጎቴ ልጅ ነበረ። ከዛ እዛው አሪፍ ትምህርት ነው ብሎኝ እዛ መጣ ገባው። ይሄ ትምህርት አሪፍ ነው፣ በጣም ደስ ብሎኛል። ከቦደ ማብራህ አለ ተስፋ ማርያም እባላለሁ። 3 ወር ነው። በጣም አሪፍ ነው ትምህርቱ። በጣም ከተማርኩ በኋላ ሰርቼ ቤተሰብ ምናምን ራሴ ይቻለ ቤተሰብ ምናምን መስተናገድ ነው። ትምህርት አላውቅም እባላለሁ። የሶስት ወር ሰልጣኝ ተማሪ ነኝ። ወደ ለጸጋ ለመጣበት የተሰጠው በኢንተርኔት ነው። ማለትም ነው ወደ ላይ ሰርቻት የመጣልኝ ሴት ስለነበር የትምህርት አሰጣጡ በጥሩ አስተማሪ በጥሩ መንገድ ይሰጣል። ያስቻለው አሰፋ እባላለሁ። የ10ኛ ክፍል ተማሪ ነበርኩኝ እና ውጤት ባለመምጣቱ ያው የዲዛይን ልብስ ስፌት ሰልጣኝ ያለሁ እና ወይችም ይህን ስራ ለሀገሬም ለእኔም እጠቅማለሁ። የትምህርቱን ፍላጎት ስለነበረኝ ያው ልብሱን በቃ ለሀገሬም በቃ የሆነ ነገር ማበርከት አለብኝ። የ3 ወር ተማሪ ነኝ። ምንም መጨናነቅ የለም። በቃ ያለው ነገር ሁሉም በቃ የተሟላ ነው። ማሽኖቹ ተሟላናሽ እስካሁን ድረስ እኔ በቃ ማሽን በቃ በቂ ክፍት ቦታ የለም የተባለበት ጊዜም የለም። በቃ ለራሴ እንደውም አንድ ማሽን ይዤናለሁት ነገር በቃ የተለያዩ የቲሸሚዝ፣ የኮት ቀሚስ፣ ሙሉ አጭር ቀሚስ፣ ሱሪ ከኮት ምናምን ሁሉ የተሟሉትን ልብሶች በቃ እንሰራለን።
በመጀመሪያ ዲዛይነር መሆን ስለምፈልግ እና ደግሞ የራሴን ሱቅ ከፍቼ ብዙ አይነት ስራዎችን እየሰራው የራሴን ፈጠራ ያከልኩበት ስራውን ከፍ ማድረግ ስለምፈልግ ነው። የትምህርቱን ያገኘሁት ደግሞ ዩቲዩብ ላይ ገብቼ ፊት ለፊት የመጣልኝ ይሄ ነው። ደውዬ ትምህርት ቤቱን ስለወደድኩት መጥቼ ተመዝግቤ ጀምሬያለሁ። የተማሪዎቹ ምርቃት በጣም ነው ደስ የሚለው። የሚያቀርቡት ፋሽን ሾው የሰሩት ልብስ አይቼ ያማረ ስራ ይሰሩት ብዬ ከትምህርት አሰጣጡ ጀምሮ ሁሉ ነገር በጣም አሪፍ ነው። በምንጠይቅበት ሰዓትም ያለ መሰልቸት ሁሉ ነገር ስለሚያሳዩን ትምህርት ቤቱ በጣም አሪፍ ነው። ትምህርቱ በየግል ነው። ለመጣ ተማሪ ለጠየቀ ተማሪ ሁሉ ለየግል ሁሉ ነገር ይሰጣል። አዎ አይከብድም። ሁሉ ነገር ቀላል ነው። መጀመሪያ ከፓተርን እንጀምራለን። ወረቀት ነው የምንሰራው። እሱን ከጨረስን በኋላ በወረቀት እንሰፋለን። እሱን ከጨረስን በኋላ ደግሞ በጨርቅ እንጀምራለን ማለት ነው። አሪፍ ዲዛይነር እሆናለሁ ማለት በዚህ ስራ ራሴንም ቤተሰቦቼንም እንደምረዳ ተስፋ አድርጋለሁ። እሺ፣ አመሰግናለሁ። እንደምትመለከቱት ነው በጋሚ ተመሸለትቻለሁ። ይህንን የምትመለከቱት የሴት ሸሚዝ እና ቀሚስ ከዛን ይሰራል። እኔ በራሴ እናት ጋር በተማርኩት ሙያ ሲሆን ያው ይህ ኬክ በሻሙሪቷል ኬክ ይሰራል ና በመጀመሪያ ደረጃ ይህን ስከርትና ሸሚዝ ስሰራ በፓተርን ላይ በራሴ ዲዛይን ፓተርን ላይ ያሰበር እዛ ከፓተርን የሰበረውን ዲዛይን ወደ ጨርቅ ነው ውጭ ሰርቻለሁ።
ከራሳችን ፓተርን አውጥተን የተፈተናቸው ልብሶች ናቸው ማለት ነው። ይሄኛው ይሄ ስፖርት ኮት የሚባለው ኮት ነው። ይሄ ማሳያችሁ እዚህ ተመረን ተፈትነን ጨርሰን የሰራነው ስፖርት ኮት ይባላል። ይሄ ስፖርት ኮት የተማርነው ነው ማለት ነው። ይች ነው የወንድ ሰደርያ ነች። ይች የወንድ ሰደርያ የሰራናት የወንድ ሰደርያ ነች። ይሄ ደግሞ ሙሉ ቀሚስ የሴት ሆኖ ከጉልበት በታች ሽንሽን አድርገን የሰራነው ቀሚስ ነው። ይቺ ደግሞ የሴት ሸሚዝ ነች። ይቺ ደግሞ ኪሮሽ ቀሚስ የኪሮሽ ቀሚስ ነች የሰራናት። ይሄ የወንድ ሸሚዝ የሰራ ነው። የወንድ ሸሚዝ የሰራ ነው። ይሄ አብሮ ወጥ ኮት የሰራ ነው። ይሄ የወንድ ሱሪ ነው። ይሄ የወንድ ሱሪ ነው። ይሄኛው ደግሞ ሻሊ ኮት የሚባለው ኮት የሰራ ነው። ተምረን የሰራ ነው ነው ይሄኛው ኮት። ይሄ ደግሞ የወንድ ቁምጣ ተምረን የሰራ ነው ነው። እና እነዚህ ሁሉ እዚህ ትምህርት ቤት ውስጥ ባገኘነው እውቀት በእኛም ጥረት የተካከለ የሰራ ናቸው ልብሶች ናቸው። እናጸጋ የፋሽን የልብስ ዲዛይን ቅድና ስፌት ማሰልጠኛ ተቋም።